تقول لي انت سمعت لي تقول كون مكرتبني عليك البيت الزفرة هنجم بأن أجوب تأخذ على شيء لك أرجوك لا تجعل لك أرجوك مفتيه لمادرك بمن الروارات أبتي من شلون بمن الساتف بتكذي الله دمو كان ذا زهينة فيتنا كان ذا زهينة مصيبة الله يطبق أنا إن هين أنت سامي بمادرك ولا توم يمت شلوتن أدرك أشو يزيد شلج هو تنت تادك إن نافان أبافان با إن نافس الله شونو يملو السلام عليكم ورحمة الله وبركاته. لنا شو نايت كبرة شو شنالك شو بيسبوا شنو من الله شو لين؟ إني أبتدأ مدرنا زاري قديه كوترو ولا يتبع على رأس نيمة تان الله شو ما أثنى. يهنا نم قديه ين نان تنم هنا ين يان الرداتا يمشو عند هتاشني زين الله شو ما تنا ما أثنى. بكرم يا لشان الله شو ناديس كونا شو سبسكرايب يا رجال شو ريل مكتوب مجانا ترسو نزهنا ليلو شو بزوجين نقولوشن بشان الله شو لا تغني الله شو. يهنا نم زاري دمو نلعب شو الله شو مين فيديو لايك ما ترجع شو ناترسو ما نو لايك بارجع شو كتر الله شو متتكم بتنا أجر متغني بتنا نقدر نقولي زين الله شو متانو زاري شان الله شو بيسبو شلا يمن متوار ميلون نقدر دمو أما نقدر شو نميهانو زاري يني رداتا بتشا شتاو سهون زهيم متوس يهنا نتن رداتا شتاو نوني بتشا يمبون منار باشيم لايم متوش لالونا يشان الله بيسبو شا علو بميل نان تغار نقولي سبو شن زهيم متاو مالناو يهنا نقولي نانتم ستسامو دس اندامي لاتشونا ايشا لاتشوتن هو لاتشون دامتا باراكتو منم ترتري لنمانو زاري نزه انگروش يمتو تنگري نانتن الداتا شتونو هتاشن حكمت جمال اندريس يمتبال يا اسرا عمست عامت ليج يا لب همم تنيا هونش ليج بتام ين نانتن الداتا اسفل لغوات متالاش مالتنو هتاشن حكمت جمال اندريس ارميوا اسرا عمست عامت سيون يتمرت درجوا اسرا نياكفل نبرج يهم بلب همم مكنات تمرتوان اقوارتا لج مالتنو يا هما وينت يا لب هما مسيهون يهننم كإرميها كسوست عم الجمرو الله يسعدك كسوست عم الجمرو عون أسرع عم مستعمل درس أسكمل تهون بدرس إنكري بلب هما تامة بتقرأ بس هوسبيتال كتتر يا درجة شنا برمالتنا أهول لا يدمو أسرع هول تامة هما بحالا مالتنا شنا بيسو بتشين كسرع هول تامة هما بحالا يتكتر جاهول لا يهكم النامو بتعم أشجع غيري شلونا بتعم كفتني يا برمي تتأيكوت كأن السودان مواندا نقدر متسامون ميهون مالنا
ዛሬ እንግዲህ ይጀላችሁ የመጣሁት ይሄንን ይመስላል። ሁላችሁንም በፈጣሪ ስም እንጠይቃችኋለን የቻላችሁት እንድታበረክቱና ከነሱ ደግሞ አንዳንድ ነገር ደግሞ ሰምታችሁ ተመለሽ የሚመጣ ነው የሚሆነው ማለት ነው። ቻናቤት ሰዎቻችን የቻላችሁ በገንዘብ ብቻልና ምርዳታ የቻላችሁ በገንዘብ ያርቻላችሁ ቪዲዮውን ሼር በማድረግ እናንተ ሼር ስታደርጉ ለሌሎች ሰዎች የሚረዱ ደግሞ ሰዎች ይሄንን ቪዲዮ እየተመለከቱ የሚረዱ ነው የሚሆነው ማለት ነው። እስኪ ከአባቷ ምን ጀምር ነው የሚሆነው? እስኪ አንዳንድ ነገር ስለ ልጅቱ ለቻናቤት ሰዎቻችን እንግዲህ በኔ ሰበብ እንግዲህ ቻናቤት ሰዎችን ታገኛችኋለህና ቻናቤት ሰዎቻችን ማለት እንግዲህ እነሱ ናቸው ያለው ነገር እስኪ ደግሞ ንገራችሁ። ይግመታ አባት ነኝ። ከ3 አመት ጀምሬ ነው ክትትል ላይ ያረኩኝ ነበርኩት። አንተ አቅሜ ባይሆንብኝ ሆነ አንተ የቀረብኩት የተቻላችሁት እንተባበሩኝ በአላህ ስም እጠይቃለሁ። ችግሩ በጣም ከ3 አመት ጀምሬ ክትትል ያረኩ ነበር። አሁን ክፍተቱ በጣም ከአቅሜ በላይ ስለሆነ ወደ እናንተ የመጣሁት በአላህ ስም እንተባበሩኝ እጠይቃችኋለሁ። ለታቅሜ በላይ ስለሆነ ነው። በዚህ ምክንያት ደግሞ ከአቅሜ ባይሆን በዚህ ምክንያት እስከ ውጭ ድረስ ሂጄ ነበር። ከውጭ ደግሞ ኮንትራት ሂጄ ነበረ። ከዛ አትሳካልኝ ምን ታሳካ ካለ ሂጅ መጣ ተመጥቻለሁ ወጭ ማለት ነው። እና ስለዚህ እርዳታችሁን ጠይቃል ባላስም ይዛችሁና ላይፈለው እየቀው ደሞ እንትን ደሞ ይጠየቁኝ ክፍተቱ በጣም ስለጨመረ ወራ ልባ ወራ ሳምባ ይሄዳን ተብሎ አሽከኳይ መስራት አለበት ስለተባለ አሁን ከአንድም ለም በላይ ይጠየቁኝ ያን አሁን እርዳታ በጣም ስላስፈልገኝ ማለት እየመጣው እና ያለኝ ቻለሽ በዚህ ስለሆነ ለጀዛችሁና ላይፈለው ሰላም አለይኩም ወራህመቱላሂ ወበረካቱ። ወነት ከብራቾ አሚሮ ቻናል ቤተሰቦች ለዙህ መምክንያት እንግዲህ ብዙ የቻናል ቤተሰቦቻችን ውጭ ሀገር አላችሁ፣ ሳውዲ ብቻ አላችሁ፣ ዱባይ ብቻ አላችሁ፣ በተለያየ አውሮፓ ሀገሮች አላችሁ ማለት ነው። ይሄም ጀማል እንድሪስ እቺ ልጅ ለማሳከም ውጭ ሀገርም ሄዶ ነበር። ልጅቱን ይዞ ሄዶ ሳይሆን በስደት መልኩ እዛ ሄዶ ስራ እየሰራ ገንዘብ ለሚያስፈልጋት እየሸፈነ ወደ 3 አመት አካባቢ ተቀመጠ አይደል? 3 አመት አካባቢ ተቀምጦ እንደዛም ሳይሳካለት እንግዲህ ያለ ነገር ሆኖ ወደ ሀገሩ ተመልሷል ማለት ነው። ይሄም እንግዲህ ከፍተኛ ችግር ላይ ነው ያለው። ሁላችሁም የቻናል ቤተሰቦች የብር ትንሽ የለውም የቻላችሁትን እርዳታ እንድታደርጉ ባላስም እንጠይቃችኋለን ማለት ነው። እዚህ ጋር ሸህ እንድሪስ አህመድ በአማራ ክልል የኦሮሞ ዞን የእስልምና ጉዳዮች ምክትል ፕሬዝዳንት አጠገባችን ይገኛሉ ማለት ነው። ኡስታዝ ስለዚህ ልጅ ህመም እንግዲህ ከዚህ በፊትም ሰምታችኋል። እስኪ ያለውን ነገር ደግሞ ለቻናል ቤተሰቦቻችንና መስጠት ደግሞ እንደሚጨምር ለቻናል ቤተሰቦቻችን እስኪ አንዳንድ ነገር ንገሩልን። السلام عليكم ورحمة الله وبركاته. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. ياو بمجمري عن أنتم متمسقونو ناتشو جزاكم الله خيرا خيرون متاقينو الله يادرقاتشو هنو منلو أنتم هنو إهنن الفيديو آيتو مياسراجو واندم هتوچين عندم منقرون قرالي نبي صلى الله عليه وسلم كزيكا سوليج وست مفتاح للخير هنا سواء الله له يا خير قلف الله يرجو على يا مطفو نجر دمو مزجا يدرجو على لنا حديثنا اطر لما درج طوبى لمن جعله الله مفتاحا للخير ومغلاقا للشر لالو جنه سبت الله تعالى يا خير قلف الله لا درجو سو لذلك الله يا خير قلف يدرجاچو نو منلو بمقتل انجدي هتاچين ህክመት ጀማል በህፃንነት እድሜ ያው ህመማው እዚህ ደረጃ መድረሱን ያው ከባትየው እንደሰማችሁት ነውና ሁላችሁም ይሄን ያያችሁ ሰዎች የምትሰጡትን ሳትዘረጉ ያላችሁ በገንዘብ ያላችሁ በገንዘባችሁ እንዲሁም ሼር በማድረግ ሌሎችንም ደሞ ዱዓ በማድረግ በጎኗ ልንቆም የግድ ይለናል። ሙስሊም እህታችንን አላህ ያሽራት። ያላችሁ ሰዎች ስጡ። النبي صلى الله عليه وسلم ارحموا من في الارض يرحمكم من في السماء لالو يهديني يا رحمه يا متزازن ديننا يا مدغاغف ديننا ونا بمدر لا يلاله كله اذنوا لانسسات كله سايقر يمتزنبت ديننا ونا بزيش اللي عندهم ولاجوچوم ياو كهمم يالتنانسى چنقت وسط سلالو لجاچون بتمرت وطيتاما هنا መدرسه ሄዳ ግራት ቀርታ ጓደኞቿ ጋር እኩል ማየት ሲያስደስታቸው ገና ከ3 አመት ጀምረው እንደሰማነው ያው በሷ ጥረት ላይ እስከ መሰደር ድረስ አባትየው የደረሰውበትን ያህል ነውና ይነገረን። በጣም የሚያሳዝን ነው። ስለዚህ ጀዛኩሙላሁ ኸይራን ውጭ አላችሁም አገር ውስጥ ያላችሁም በሙሉ ለዚህ ለልጅ ልታዝኑላትና ልትተባበሩት ይገባል። ጀዛኩሙላሁ ኸይራን። الله ندياذن لن خير مسرات الله بن صدقه انا ما كم صدقه اجر ياو
يتعوق أنا مالتنا بتلايو الله جنة سوتشين دو أمانيو تشين كذكر أبو هلا ومما رزقناهم ينفقون إلى لنيا كسد أنا أشوا مسد ويهونوا إلى الذين ينفقون أموالهم في السراء والضراء إلى إن دو بدل بدلوشين بتشجرم ساعة لا يمسدونه يميل يعلونا صدق كلال نجار دلهم كبرنا حتى يوم موت سوتش روحاتشو سنبت لا يعلو سوتشن قا منه لولا أخرتني بالتنقاد الدنيا لأجل قريب لا أصدق أن ولا أكونن من وأكونن من الصالحين إن ده وتنش جزيه بتسد أي نوع ملا على روحه وتو ميوت عسو ليلاون نجار علم يصدق عن درجة يصدق عن كبرة إنتن كبجاؤن سلميك إدمي بتشمر اللي إن ده صدق عسات نبر بلو يمجمر يا ميسبو مين من يو صدق عن ده هنا تنقرالنا صدق عن التواتو يا الله شون سات ساعت نقول مالت نو جزاكم الله خيرا. السلام عليكم ورحمة الله وبركاته. عليكم السلام ورحمة الله وبركاته. أستاذ جزاك الله خير. ياو تلقنا قرني أستاذون. مستأذ كأنان تايك النسم أنان تستطو الله سبحانه وتعالى سكتك كلا شوار سببنا متونت. مستأذ كأنان تكاريك النسمنا ودي كان على شيء بيسبوش. يهنا المركتي جلاش سمتا بأك بروت كارن جلاش سمتا. عندما تسافرون إرجع تاني هون ينو. يمتى تبزوج تشوار لاش. بعوض تمسمر لبزوج. مترادو. بزوج يرداش مالاشونا ينجر ستايو ورهالاند ماترو من ترتيلان ماتون ورا رمضانو يزاكام سابس راتو دوم كاريلا كاريلام هنا اشيلج نتردو سنل بلاسم تيكاشو هالان يوصفو group من كفتالان يا تيليجرام channel كاسفالهم كفتالان account يا اباتوى يا جمال اندريس account اسكريلام تملكتالان لهم يا comment بوتالاي pina the regno account like بزا كاونتر متاسكبوت بزا كاونتر ياسكباچو دمو بميكفته جروب لاي درسنيون بزا لاي تلكالاچو معناته نو ايهم بيچ ايرلم غنزب بيچ ايرلم كانانت منفلغو جروبونم قوماچو انتاستبابرو يشالاچو بكارد بمتچلوت بقى ازا هوناچو بماسباسب انانتن بمالات جروب لاي ادمين سو بيتسب يهونچ ادمين الچ زه يواساب جروب لاي يگباچو ساتنقو 5 10 ساتلو بيي جروبو كلاچوم አድርጋችሁ የዚች ልጅን ህይወት እንድንታደጋት በአክብሮት ተጠይቃችኋለሁ ማለት ነው። አጠገቤ ደግሞ ሼክ መሐመድ ሳኒ ከምሴ ከተማ ጉዳዮች አቃፍና መስጂድ ዘርፍ ኃላፊ ናቸው። ኡስታዝ እንግዲህ እናንተም ደግሞ የዚች ልጅን ሁኔታ ታቃላችሁ ቅድም ስታወሩ ሰምቼ ነበርና ውጭም ተገናኝታችኋል። እስኪ ይሄንን ነገር ለቻናል ቤተሰቦቻችን እዚህ ጋር መልከተን ብዙ ህዝብ ነውና ያለውን ነገር አብራሩላቸው። ሁላችንም ተባብረን ደግሞ እች ልጅ ህይወቷን እንድንታደጋት ያለው ነገር እስኪ ንገራችሁ። بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم الحمد لله رب العالمين الله نيا مسجن يا وننتم جزاكم الله خيرا نيان زي أي تجربة من طيب يوم مت تجربة ما ياتون كان بتأمي هي درجة لما على تنو يتأمي من ما يتقى إن دعنا إجزاهم الله تبارك وتعالى تعاونوا على البر والتقوى إلان مت تجاجز خير نجرنا ما على تنونا ሁላችሁም እዚ ላይ የምትገኙ ወንድም እህቶች ሁላችሁም እንግዲህ ይሄ ነገር አላህ ተባረከ ወተዓላ ነብያችንም አለይሂ ሰላቱ ወሰላም ለሰጠ እንደሚሰጥ አላህ ቃል ገብቷል ማለት ነው። ማንፈቅቱም ምን ሸይን فهو يخلفه خير ነገር ላይ ያወጣችሁ ነገር አላህ ምትክ እንደሚሰጥ ነብያችንም አለይሂ ሰላቱ ወሰላም ማነቀሰቱ ብለዋል። ሰደቃ ሰጠን ያው ምጎር ላይ አይደለም ምጨምር ሲሆን እንጂና ስለዚህ በዚህ ነገር ላይ መተባበር ደሞ ሙስሊም ያው ታቃላችሁ خير لا يمتغاغز በጣም ከባር ነገር ነውና ይሄ ከአቅም በላይ ስለሆነባቸው ነው። እዚህም ያው መጥቶ በዚህ ደረጃ እንግዲህ አባቷ ለዙህ ጉዳይ ብሎ አገር ላይ ያው ሳውዲ ነበር ዛም ተገናኝተን ነበር ስደት ላይ ነበር ለዙህ ጉዳይ ላይ ሳይሳካለት መጥቶ እንደገና ተመልሶ አሁንም በዚህ ሁኔታ ላይ ከአቅም በላይ የተጠየቀውን ቅድም ተናግሯል ማለት ነው። ከአንድ ሚሊዮን በላይ ማለት ከባር ነው በአሁን ወቅት። ስለዚህ ያለውን ጨርሶ በዚህ ሁኔታ ላይ ነው ያለውና ሁላችሁም አላህ ተባረከ ወተዓላ ያገራላችሁ خير እዚህ ላይ ተባበሩን ላለን አባትና እናት በተለይ በጣም ጭንቅ ላይ ላችሁ ያሉት እቺ ልጅ እንግዲህ አስረኛ ላይናት ክፍል ያው አስረኛ ክፍል ላይናት ከመدرسሳ ከሁሉ ነገር ተቋርጣ እዚህ ደረጃ ላይ ደርሳለችና መተጋገዝ خير ነው። አላህ ተባረከ ወተዓላ ይወፍቃችሁ ሁሉም እዚህ ላይ ያላችሁ አላህ ተባረከ ወተዓላ ይጠብቃችሁ خير ላይ አላህ ይኖራችሁ ይያልን ዱአ ያደረግንላችሁ መተጋገዝ በጣም አስፈላጊ ነውና በዚህ ወቅት ላይ ነው ያለነውና እነሱም ጭንቅ ላይ ነው ያላቸው በዚህ ሁኔታ ላይ እንዲታገዙ እንላለን አደራ። አላህ ይጠብቃችሁ እናንተንም አላህ ያው ይሰጣችሁ ደሞ ደረጃ خير በዛ አድርጎ አላህ ይሰጣችኋል። ለዚህ ላይ ኢንሻአላህ አግዟቸው። اللهم ربنا آتنا في الدنيا
حسنة وفي الآخرة حسنة وقنا عذاب النار، صلى الله وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. شنا بيسبوچاشين غير اندانا رزق باچو استاذم برن بارگو نغرواچو حال معناتنو بزوچاچو هي نغر ستايو انكونم متالن انكونم سبب هونن اچلي لمردات انكونم ماقرب كل اندمتلو من ما نتراترمنا لمن مسراچو ልጅ ኖራችኋል እህት ኖራችኋል እቺ ልጅ መታከለ እቺ 15 አመት ዋና ከ3 አመት ጀምሮ 12 አመት አካባቢ የታመመች ስለሆነች ሁላችሁም እንድትረዷት ባክብሮት እየጠየቅን ከዛ በላይ እንግዲህ እናቲቱ ቀልብ ደግሞ በጣም ተሰበረ ስለሆነ እንደ ልጆቿ እንደ ሌሎቹ ልጆች ትምርት ቤት ሄዳ ተመራ ያለው ነገር እንትን ብትላ በጣም ደስ ለሚላት እስኪ እናቷን ደግሞ ከእናቷ አንድ ነገር ምን ሰማንም ይሆን አብራችሁና ባብ አይታችኋል እኛም በአጋጣሚ ነው እዚች ልጅ ሁኔታ የተመለከትነውና በሰማንበት ሰዓት ማድረግ የምንችለው ነገር ማድረግ አለብን ብለን በአጋጣሚ ነው መልእክቱ የደረሰን በአንድ ወንድም አማካይነት ነው እቺ ልጅ እንደምትመለከቷት ከትምህርት ቤትም ከቅርአት አካባቢም ርቃ እዚህ ቤት ውስጥ ነው ያለችው ኦልሞስት እንግዲህ 13 አመት ወይም ደግሞ አው 12 አመት በዚህ መመሰቀያት ማለት ከባድ ነውና በሰቦች የሚችሉትን ሁሉ አድርገው ዛሬ ማንንም ሰው አይፈልግም ወደ ሚዲያ ወጥቶ ከማንንም እርዳታ መጠየቅ አይፈልግም ይሄ ስሜት ደግሞ ለሁላችሁም ግልጽ ነው የመጨረሻ ደረጃ ላይ ስለደረሱ ነው አልহামዱሊላህ የራሳቸው ቤት የራሳቸው ህይወት ያላቸው ቤተሰቦች የምናውቃቸው ወንድመህቶች ናቸው ህይወታቸውን እየኖሩ ነው በአጋጣሚ ግን ደግሞ በዚህ አላህ ፈተናቸው እኛ ደግሞ የነሱን ፈተና መፍትሄ ለማድረግ በመንሯሯጥበት የምንችለውን በመንሳተፍበት ጊዜ አላህ ደግሞ ከእንደዚህ አይነት ፍትና ከእንደዚህ አይነት ሙሲባ አላህ ይጠብቀናል
እና ይሄንን ታሳቢ በማድረግ ሁላችሁም የምትችሉትን አድርጋችሁ የዚህች ልጅ ህይወት እንታደግ የናቷና አባቷንም እና አብስላቸው ነው የምለው አሚሮ አሹ ፊት ለፊት ያለ ይሄንን ፕሮግራም ለመስራት ታላላቅ አባቶች ወንድሞችን ይዘን እየመጣ ነው ከጎኔ ያው ቀደም አሚሮ እንዳስተዋወቀው ሼክ ኢድሪስ አህመድ የዞናችን የእስልምና ጉዳይ ምክትል ፕሬዝዳንት ናቸው ቀጥሎ ደግሞ ኡስታዝ መሐመድ ሳኒ ወይም ሼክ መሐመድ ሳኒ የከተማችን የእስልምና ጉዳይ ያውቃፍና የመሳጅድ ዘርፍ ኃላፊ ናቸው ካላቸው ጊዜ ትንሽ ለዚች ልጅ ጊዜ ሰጥተው እኛ ምስት የምንችለውን አላህ ሰበብ አድርጎናል በትች ልጅ ለመታከም እንድትችል ብለው ከቢሮ ነው ይዘናቸው የመጣ ነው ሁሉንም ከያሉበት ሰብስበን ይሄንን ፕሮግራም እንዲቀናጅ ወይም ደግሞ በዚህ መልኩ እንዲሆን እነዚህ አባቶች ትልቅ ድምቀት ሰጥተዋል ወንድሞች መሻይኮቻችን ትልቅ ድምቀት ሰጥተውልናል ወንድሞች ብዙ ታግለዋል ተቆማም ያደረሰን ወንድም ሰይድ ጌቶ ፊት ለፊት ያለ በተለይ እሱ ነው እዚህ ቤት እንድንመጣ ያደረገን አናቅም ነበር በየቤቱ ብዙ ሙሲባዎች ብዙ ችግሮች አሉ ሁሉም ችሎት ነው ያለው ከአቅም በላይ ሲሆን ግን እንደዚህ በአደባባይ ይወጣልና እባካችሁ የዚህ ጨህታችንን ህይወት እንታደግ ነገ ደግሞ ቆማ ሄዳ በትምርቷን በቅራቷን በባህሪዋም እሷ ከራሷ አልፋ ለሌሎች መርዳት በሚያስችላት አቋም ላይ እንድትኖር ኢንሻአላህ ሁላችንም በበኩላችን አስተዋጽኦ እናደርጋለን አሚሮ እንዳለው ያው እኔም በግሌ 2000 ብር ኢንሻአላህ ረዳለሁኝ ያው እንትኑ ስሊፑ በግሩፑ በኩል ይደርሳችኋል ሁላችሁም የምትችሉትን አድርጋችሁ የዚህችን ህታችንን ህይወት እንታደግላለሁ ሰላም አለይኩም ወራህመቱላሂ ወበረካቱ ዲሳይነር ቢሰዎች እንደምትመረከቱ ይክመስ ጀማል ማለት ሰነች ሰላም እና ሰነች ስቅያርሽ ያለቀሰች ነው የዚህ ነገር ታውቃላችሁ ሁላችሁ አስኪውን ተላስሩን ያለው የሁላችሁንም ድጋፍ እንሻለን እንደምትረዳስ ኢንሻአላህ እንደምትረዳለን እንደዚህ ያረቀሰች ሁላችሁ እንደማትሳፈው እግጠኞች ነን መርዳት እንኳን ማትችሉ ሰዎች ቴሌግራም በዋትስአፕ ሼር ያረጋችሁ እንትረዳ አድርጉልኝ ባላስም በፈጣሪ ስም እንጠይቃችሁ ምን ይሻል ቢሰጥ እናት ያለቀሰኝ ልጅ ጋር ልጅቷና ሁላችሁ ይሻላችሁ ብርንትን ይሻለው እና ብዙ ትንሽ ትንሽ ብራውስ ብዙ በመሆን ስለሚችል ስሪስታንድ ሜምበር ምናምን ባይ ስለሆነ ተጠየቀችው የሁላችሁንም እርዳታ ይሻለ ማለት ነው እናንተ እርዳታ ስትተው ነው እኛ ጋር የምትተና እኛም ብራሳም እኛ ሰበብ እናንተ ስለሚያጎኛችሁ እኛ ደግሞ ይሄንን መልእክት በቻል ነው በቪዲዮ ይሄን ቪዲዮ ይዘንላችሁ መተናል ከራሳችን ደግሞ ካሜራዎችም ደግሞ 5000 ብር ድጋፍ እናደርጋለን ማለት ነው እኛ ጀምረናል ሁላችሁም ደግሞ ከዚህ ቪዲዮ ከተለቀቀበት ሰዓት ጀምሮ እኛ ማሳፕር ግሩፕ ላይ ያስገባንበትን 5000 ብር ለሰውየው አካውንት ግሩፕ ላይ እንለቃለን ማለት ነው ሁላችሁም ሳትነቁ 100 ብር 200 ብር ለምን አይሆንም ሁላችሁም እየቻላችሁትን በሚቀመጥላችሁ አካውንት ያስገባችሁ ድረስ ግሩፕ ላይ ያደርጋችሁ ብር መላክ ብቻ ሳይሆን ግሩፑን የሚያስተባብራችሁ የዚችልትን ህይወት እንታደግላለሁኝ ጊዜያችሁን ወሰድኩባችሁ እንደምትረዷ ተስፋ እናደርጋለን ወሰላሙ አለይኩም ወራህመቱላሂ ወበረካቱ